ከትምህርቱ ተመልሰናል ላስተማሩ መምራችን ቃል ያሰማልን እኛም በተማር ትምርት 30 60 መቶ ያማረ ፍሬ አፍርተን የመንግስቱ ወራሽ የክብሩ ቀዳሽ እግዚአብሔር ያድርገን እንላለን ቀጣዩ ዝግስታችን ወጣቶችን የተመለከተ ገጸ ወራዙት የተሰኘው መራ ግብራችንን ይሆናል እንግዲህ እንደሚታወቀው ግሎባላይዜሽን ወይም አለምን አንድ የማድረግ ሀሳብ በአለም ላይ እየተስፋፋ እንደሆነ ይታወቃል በዚህ በእኛ በሀገራችንም እንግዲህ ከውጭ የሚገቡትን ጥሩም መጥፎም ባህልን ዝም ብለን በመቀበላችን ምክንያት ሃይማኖታችንና ባህላችን እየተበረዘና እየጠፋ ይገኛል የዚህም ዋነኛ ተጠቂዎቹ እንግዲህ ወጣቶች ናቸው እነዚህ ወጣቶች በጎን እንዲወስዱ መጥፎውን ደግሞ እንዳይቀበሉ ለማድረግ የሁላችንም ኃላፊነት ነው እንላለን ይህም ገጽ ወራዙት የተሰኘው መርሃ ወጣቶችን የሚያስተምር በመሆኑ ይበል እንላለን እንግዲህ በዛሬው ዝግጅታችን ወጣትነትና አለማዊነት በሚል የተዘጋጀ መሰናዶ ነው የሚሆነው እርሱን ተከታትለን በድጋሚ እንመለሳለን ተመልካቾቻችን ባለፉት ሳምንታት በተከታታይ ስናቀርብላቸው የነበረው በአለማዊነት ወይም በሴኪላሪዝም ዙሪያ ያቀረብናቸውን ተከታታይ ይቶች ተመልክታችኋል ዛሬ ደግሞ ተከታዩን ክፍል ይዘንላችሁ ቀርበናል ከኛ ጋር ቆዩ ነፃ አስተሳሰብ ወይም ሊብራሊዝም በሚለው ላይ እንደው ጥቂት ሀሳብ ለመጨመር ያክል በስፋት ወንድማችን ስለገለጸው ያው በሊብራሊዝም አስተሳሰብ ና ነጻ አስተሳሰብ ደግሞ በቤተ ክርስቲያናችን ጠባያቸው ይለያያል ይሄ በደንብ በስነ ስርአቱ መሰመር መቻል አለበት በሪብላሪዝም ወይም ደግሞ በዚህ አለም ላይ ባለው ሂደት ውስጥ ነጻ አስተሳሰብ የሚባለው በደንብ መሞገት የሚችል በትክክል ነጻ አስተሳሰብ ነወይ የሚለውን ነገር ማየት የሚያስችሉ ብዙ ጉዳዮች አሉት ምክንያቱም ሰዎች እግዚአብሔርን ሳያመልኩ እግዚአብሔርን ሳያውቁ እግዚአብሔርን ፈጣሪ ሳይሉ ነው ነፃ አስተሳሰብን በሊብራሊዝም ስም ሊያስተላልፉ ወይም ደግሞ በሰው ላይ ሊጭኑ ይሞክሩት በዛ አንቀጽ ከተኬደ ሰው እንዴት ሆኖ ነፃ አስተሳሰብ ሊኖረው ይችላል ምክንያቱም ሰው ራሱ በራሱ ነፃ አይደለም አሁን ነሱ በሚሉት አስተሳሰብ ከሄድና ወይም ደግሞ ነፃ የሚለውን ምልከታ በእነርሱ አንቀጽ ከሄድና ሰው ነፃ አይደለም ነፃ ያልሆነበት ምክንያት የሚኖርበት አለም የእርሱም ሰውነት የራሱ ስላልሆነ ነው የራሱ ያልሆነውን ጉዳይ ደግሞ ነፃ ልንለዋ አንድ ሰው ነፃ ሊሆን የሚችለው ከማንኛውም ጉዳይ የራሱ ጉዳይ ሲሆን ነው ሀብቱ ንብረቱ እንኳን ነፃ ነው የሚባለው ከማንኛውም ውጭ ሆኖ የእርሱ ብቻ ሲሆን ነው እና እንደፈለገ በሀብቱ በንብረቱ ላይ የፈለገውን ነገር ማንቀሳቀስ ማድረግ መሸጥ መለወጥ የሚችለው በሀብቱ ላይ ነጻ የሆነ የራሱ ስልጣን ኃላፊነት ብቻ ሲኖረው ነውና ሰው ግን ነጻ አይደለም በዚህ አለም ውስጥ ሲኖር ነጻ ያልሆነው አለሙም የሱ አይደለም አለሙንም አልሰራውም ምናልባት አይ መንገዱን እኮ ሰርተናል ህንፃውን እኮ ሰርተናል ሊባል ይችላል ያ የጥገና ስራ ወይም ሞዲፊኬሽን ነው እንጂ ብለን የምንለው ይሄንን አለም አልፈጠረውም ወንዞቹን እሱ አልሰራቸውም ተራራዎቹን እሱ አላስቀመጣቸውም ከዛ ሲያልፍም ደግሞ የማህበረሰብ አኗኗሩም ደግሞ እንዲህ ኖር ይሻላል ብሎ መጀመሪያ እሷ አልመሰረተውም በኋላ ያስተካከለው ቅርጽ እየሰጠው መጣ እንጂ ከዛም ውጭ ስናየው ራሱ ሰውነቱ እንኳን በራሱ ራሱ የሰራውና ያዘጋጀው አይደለም ስለዚህ ራሱ ያዘጋጀውና የሰራው ስላልሆነ እንዲህ አስብ እንዲህ አድርግ ማለት አእምሮን አይችልም ልክ አሁን ኮምፒውተርን ሰው ልጅ ሰርቶታል ባለቤቱ የሰው ልጅ ነው ስለዚህ እንዲህ አስብ ማለት ኮምፒውተሩን ይችላል እንዲህ አድርግ ማለት ኮምፒውተሩን ይችላል ግን ራሱን እንዲህ አድርግ ማለት የሰው ልጅ አይችልም አሁን አንተ ማሰብ ያለብህ እንዲህ ነው ብለ ብሎ ያስተሳሰብ ኳርት መቀየር አይችልም ወይም ከኤፍኤም ወስዶ ወደ ሌላ አይነት ቻናል ውስጥ ማስገባት አይችልም የእሱ ስላልሰራው ሰውነቱን ማለት እሱ ስላልሰራው የሚመገበው ምግብ እንኳን እሱ በሚፈልገው መልኩ አይደለም ሰውነቱ ላይ ለውጥ የሚያመጣለን በተቀመጠለት ስነ ስርዓት ነው እንጂ ያ የተመገበው ምግብ ሰውነት ውስጥ ገብቶ ለውጥ የሚያመጣለት እንጂ እሱ በሚፈልገው አይደለም በልሂድና ጨጓራን አስተካክለው በልሂድና ልቤን አስተካክለው በልሂድና ጉበቴን አስተካክለው ማለት አይችልም እና ከዚህ አንጻር ስናየው የሰው ልጅ ዝም ብሎ በዚህ አለም ባለው አስተሳሰብ ነጻ ነኝ ብሎ ቢደነፋ ነፃ ሊሆን አይችልም ነጻ ካልሆነ ደግሞ ነፃ አይነት አስተሳሰብ ሊኖረው አይችልም ሲመጣ እንኳን በነፃነት እኳ አለም በእናትና በአባቱ ፈቃድ መጣ እንጂ በእግዚአብሔር ሸርነት መጣ እንጂ እሱ ወዶና ፈቅዶ አስቦ እኔ ልምጣ ብሎ አይደለም እንደዛ ማለት አይችልም ለምን ፍጡር ነውና ስለዚህ ውስን ነው የሚኖርበትም ዘመን ውስን ነው እና ሰው ያው በዚህ ማስተሳሰብ ከእርሱ ውጭ በሆነ አካል ተወስኖ መጥቶ እርሱም ደግሞ ራሱን ይዞ መቆየት የማይችል ለጥቂት ጊዜያት ብቻ በዚህ ምድር ላይ የሚኖር ከሆነ ነፃ ነው ማለት አይቻልም ማለት ስለዚህ ነፃ ካልሆነ ደግሞ ነፃ አይነት አስተሳሰብ ሊኖረው አይችልም ኬትም አያመጣው ሊያመጣው የሚችለው እርሱ ነፃ ቢሆን ሮን ነጻ አስተሳሰብን ይዞ መምጣት ይችል ነበረ እና ከዚህ አንጻር እንዲያው በነፃ እናስባለን ቅድም እንደተባለው የነፃ ሀሳቢዎች ማህበር ምናምንም ከተባለ እንዴት በዚህ ምድር ላይ ነፃ ሀሳቢ መኖር እንደሚችል አላውቅም እንዴት አድርገውም ነፃ አይነት አስተሳሰብ አለን ብለው ለማለት እንደሚሞክሩም ወይም አንጻራዊ ነፃነት ከሆነ ባይሆን ይሻላል አንጻራዊ ነጻነት ከሆነ ይቻል ይሆናል በመንፈሳዊ ህይወት በቤተክርስቲያናችን ግን የሰው ልጅ ነፃ አስተሳሰብ ወይም ነፃ ሀሳብ ይዞ ነው ብለን የምንለው አንድን ጉዳይ ለመፈጸም ነፃነት ስላለው ማለት ቢፈቅድ ይፈጽመዋል ባይፈቅድ ይተዋል ይሄ ከእግዚአብሔር የተሰጠ ለምን እግዚአብሔር የነጻነት ባለቤት ስለሆነ ነው መስጠት የቻለው ነጻነት ያለው በእግዚአብሔር ዘንድ ነው እንጂ በሰው ልጅ አይደለም ስለዚህ ይሄንን ነጻ አሲነስት የመወሰን የማሰብ ነገር ለሰው ልጅ እግዚአብሔር ሰጥቶታል ስለዚህ እግዚአብሔር ሰጥቶታል አንድን ጉዳይ ማድረግ ወይም አለማድረግ ይችላል ጉዳዩን በማድረግ ባለማድረግ ሂደት ደግሞ ትልቁን አስተዋጽኦ ያለው አእምሯዊ ማንነቱ ነው ከአካላዊ ፍላጎቱ ጎን ለጎን ማለት ነው አካላዊ ፍላጎቱም ዋና ነው አካላዊ ፍላጎቱ ከሌለ አእምሮ ያስተሳሰቡም አብሮ ጎን ለጎን ስለማይመጣ ማለት ነው እና ያንን ጉዳይ ለመፈጸም ላለመፈጸም የሚያደርገውን ነው አሁን አስተሳሰብ ብለን የምንለው እንጂ ያንን ጉዳይ በመፈጸም ባለመፈጸም ደረጃ በአካሉ ደረጃ በአእምሮ ደረጃ ያለውን ተጽዕኖ አይደለም ነጻ ብለን ምንለው ከተጽዕኖ ነጻ አይደለም አካላዊ ተጽዕኖ አለ ውሃ እኮ የጠጣው ቅድም እንደተባለው ስለጠማው ነው እንዲጠማው ያደረገው ደግሞ አካሉ ነው ስለዚህ ነጻ አይደለም ማለት ነው ውሃ ለመጠጣት እንኳን ነጻ አይደለም ሊጠማው ያስፈልጋል ማለት ነው ልክ እንደዛም ለመምረጥ እንኳን ነፃ አይደለም በእነዚህ ተጽዕኖዎች ውስጥ ሆኖ ግን የፈለገውን ነገር ማድረግ የሚችልበትን ያንን እንቅስቃሴ ነው ነጻ አስተሳሰብ ብለን የምንለው እና በዚህ የነጻ አስተሳሰብ እሳቤ ደግሞ ከሃይማኖት ቢወጣ ይህ አለም ትርጉም ያጣ ትርጉም ስለሚያጣ ነው ነጻ አስተሳሰብን እኛ ከእግዚአብሔር ጋራ የምናገናኝ ምክንያቱም ይህ አለም እንዳነሳ ነው ከሰባና ከሰማኒያ ዘመን ባለፈ አይደለም ለአንድ ሰው ልጅ አለውጣ ስለዚህ በዚህ አንቀጽ የሚያደርጋቸው ማንኛውም በነጻነት አደርጋለሁ ብሎ የሚያስባቸውና የሚያደርጋቸው ክዋኔዎች ሁሉ ነገ አብረውት አይሄዱም ወይም ደግሞ ለነገ ህይወቱ ደግሞ ምንም አይነት አስተዋጽኦ አይኖራቸውም ስለዚህ የእሱ ገንዘቦችም አይደሉም ማለት ነው ገንዘቦቹ ካልሆኑ ሀብት ንብረቶቹ ሆኖ አይከተሉትም ማለት ነው እና ካልተከተሉት እና በዚህ ምድር ላይ የሚያልፉ ከሆነ የሚያርፉም ከሆነ እንዴት ነው እነዚህን ጉዳዮች የተሻሉ ነጻ ውሳኔ መድረኮች ናቸው ብለን ልንላቸው የምንችለው መልስ የለውም ሰው ከሞት በኋላ ስላለ ህይወት መልስ መስጠት ካልቻለ እንዴት እንደመጣ መልስ መስጠት ካልቻለ ለነዚህ ለሁለት ጉዳዮቹ መልስ መስጠት ካልቻለ የሚወስነው ውሳኔ ምን ያክል ሚዛይና ነው ብሎ መወሰንስ ይቻላል አንድን ጉዳይ ለማድረግ ላለማድረግ ለምሳሌ ብናነሳ በአንድ ሴት ተወሰኖ አግብቶ ለመኖር በሚያደርገው ደረጃ በየትኛው አንቀጽ ነው ትርጉም ሊኖረው የሚችለው ስለመጣበት እርግጠኛ ነገር ከሌለው ወይም ደግሞ የሚያምነው ነገር ከሌለው ስለሚሄድበት የሚያምነው ነገር ከሌለው ምን ብሎ ነው ሊያስቀምጠው የሚችል እንዲንዲ አይነት ነገሮች ሁሉ ናቸው ከነፃ አስተሳሰብ ጋር መታየት መቻል ያለባቸው እና ነፃ አስተሳሰብ ብለን በቤተክርስቲያን ደረጃ ስናየው እግዚአብሔርን መሰረት አድርገን ህግጋትን መሰረት የምናደርገው የነዛ ህግጋት ሁሉ ምንጫቸው እግዚአብሔር ስለሆነ እና እግዚአብሔር ደግሞ ሁሉንም የፈጠረ ስለሆነ ነጻ ብለን የምንናገርለት በትክክለኛው እግዚአብሔር ይህንን ካለመገንዘብ የተነሳ በወጣቶች በኩል በሃይማኖት ከመኖር አንጻር ብዙ ከፍተኛ ተጽዕኖች ሲደርሱ ይታያሉ ወጣትነት ራሱ ለፅንሰ ሀሳብ ወፍ የቆመቻል ወደቀች የሚባል ልጅነት ነው አሁን አንድ ህፃን ልጅ ልክ ሲወለድ ያው መጀመሪያ እንግዲህ በእናት ነው ያለው ከዛ በኋላ ያለው እድል መዳህ ነው ከዛ በኋላ ነው እንግዲህ ቆሞ መሄደው የዛን ጊዜ ወፌ ቆመች አልወደቀች ነው የሚባለው እና ለፅንሰ ወጣትነት ወፌ ቆመች አልወደቀች የሚባልበት ደረጃ ላይ ነው ጽንሰ ሐሳቦችን በትኖ ፈትኖ አይቶ ለመያዝ ገና ነው ለጽንሰ ሐሳብ አዲስ ነው እና በወጣትነት ህይወት የሰው ልጅ የጽንሰ ሀሳብ ጉዳዮችን ገና ለመረዳት የሚውተረተርበት ብዙ ጽንሰ ሀሳቦችን የሚሰማበት እንጂ ለይቶ አደራጅቶ መልክ ሰጦ የሚያውቅበት እድሜ አይደለም ገና ነው ያንን የሚረዳ አእምሮ ነው ያለው እንጂ ያንን ገና የሚያደላድልበት ደረጃ ላይ ያለበት እድሜ አይደለም ለዚህም ነው በመጽሐፍም ደረጃ አንዳንድ አባቶቻችንም ሲያስተምሩ ግልግሎችን አሰማራ አለው ነው የሚሉት በጎችንም አሰማራ አለው ነው የሚሉት ጠቦቶችን ግን ጠብቅ አለው ነው የሚሉት እና ወጣቶች መጠበቅ ነው ያለባቸው ገና ጽንሰ ሀሳብን በአግባቡ በሰውነታቸው ላይ ለማደራጀት የሚያስችል እድሜ ላይ አደሉም አደራጅተው መሰማራት እንዲችሉ እንደ በጎች መጠበቅ አለባቸው እና ያንን ጽንሰ ሀሳባቸውን የሚያደራጁበትን አይነት ህይወት እንዲያገኙ ተጠብቀው መሆን መቻል አለባቸው ልክ የተጠበቀ እሳት እንደሚያበስለው ሁሉ ያልተጠበቀ ደግሞ እንደሚያቀጣጥለው ሁሉ ስለዚህ ህይወታቸውን ሊያቀጣጥሉና ሊያጠፉ ስለሚችሉ መጠበቅ አለባቸው የሚባለው ለዛ ነው ገና ለጽንሰ ሀሳብ ልጆች ናቸው እና ህልም ደግሞ በጣም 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 ብዙ ፅንሰ ሀሳቦች አሁን እየተነሱ እየወደቁ ያሉበት እነዚህን ጽንሰ ሀሳቦች ደግሞ በጣም በቀላሉ ወጣቶቹ ሊያገኙ የሚችሉባቸው ተለያዩ መድረኮች እየተፈጠሩ ያሉበት ጊዜት ስላለ ወጣቶችን መጠበቅ ያስፈልጋል ወጣቶችም ወጣት መሆናቸው ማመን ያስፈልጋል ገና ለዚህ አለም ልጆች መሆናቸውን ለሀሳብ ማመን ያስፈልጋል ገና ፊደል የቆጠሩት ከዚህ አንጻር የሚመጣውን ሀሳብ ሁሉ ትክክለኛ ነው ብሎ መቀበል ሳይሆን ይሄ ሀሳብ አንድ ሀሳብ ነው እሺ ብሎ መመዘን ወይም ደግሞ ሊመዝን ወደሚችለው አካል ማምጣት በተለይ ደግሞ ሊመዝኑ የሚችሉ ወደ ቤተ ክርስቲያን መምህራን ማምጣት እነዛን ሀሳቦች በቤተ ክርስቲያን መምህራን መመዘን ያስፈልጋቸዋል ገና ሀሳቦቹን ለመመዘን የሚያስችል ሚዛን ስለሌላቸው ወይም ደግሞ የተደላደለ እውቀት ስለሌላቸው ከዚህ አንጻር የተደላደለ እውቀት ካላቸው አባቶች የተደላደለ እውቀት ካላቸው ወንድሞች ጋራ አብሮ መቅረብ መጠየቅ ይፈልጋል ወጣቱ በወጣትነቱም ደረጃ ያ አካል ሆነ ያው የመቃጠል እድል ብቻ ነው በዚህ ምድር ላይ የሚኖረው የተሻለ ደረጃ ላይ የመድረስ የተሻለ አቅም የመፍጠር እድል አይኖራቸውም ና ከዛ አንጻር ወጣትነታቸውን ማመን መቻል አለባቸው ወጣትነት በራሱ መጽሐፍ የሚለው ነገር አለ አንድ ትምህርትም ላይ ሰምቸዋለሁ ሰይጣን አዘገየኝ የሚል የመጽሐፍ ትምህርት አለና ያንን አንድ መምህር ሲተነትን ሰይጣን የሚያዘገየው በጊዜያችን መስራት ያለብንን ነገር እንዳንሰራ ነው ስለዚህ በወጣትነቱ አንዱን ሰው ካዘገየው በወጣትነቱ መስራት ያለበትን ነገር ሳይሰራ ቀረ ማለት ነው እና ለጽንሰ ሀሳብ ልጆች ቢሆኑም ደግሞ ወጣት ናቸውና በወጣትነቱ ወራት ፈጣሪን አስብ ይላልና ፈጣሪን በማሰብ አንቀጽ ደግሞ የሚሰሯቸው ብዙ ስራዎች አሉ በተለይ እውቀትን በመሰብሰብ በሃይማኖትም ደረጃ እንደ ወጣትነት በሰውነት ከመስራት አንጻር ትልቅ አስተዋጽኦ ማንነታቸውን አውቆ አስተዋጽቸውን መለየት ከዛ ውጭ ደግሞ አስተዋጽቸውን ለይቶ ማሳየትም ደግሞ የተላልቆች ፅንሰ ሐሳብን የመመርመር አቅም ያላቸው የክርስቲያን አባቶች ሁሉ ኃላፊነት ነው እና ወጣቶች በሃይማኖት አንጻር ሲታይ በዚህ ደረጃ ከፍተኛ የሆነ ተጽዕኖ ይደርስባቸዋል ከዚህ አንጻር አለሙን ሁሉ በሃይማኖት ሊፈትሉ የሚችሉ አባቶችን ጠጋ ብለው መጠየቅ መቻል አለባቸው ለዚህ አለም ሁሉ ለዚህ ዓለም ጉዳይ ሁሉ ትርጉም የሚኖረው ሃይማኖት ሲኖረው ስለሆነ ያለ ሃይማኖት የዓለምም ትርጉም ስለማይኖረው ራሱ አመጣቱም ማኗ አስተላለፉም ትርጉም ስለማይኖረው ከዛም ውጭ ደግሞ ሃይማኖት ስጋና መንፈስ ወይም ደግሞ አካልና ነፍስ ብለን የምንለው አእምሮዊ አካላዊ ብለን የምንለው በመስተጋበር ደረጃ የተመሰረተ የአኗኗር ስነ ስርዓት ስለሆነ ለኑሯቸው ሁሉ መልስ ስለሚሰጣቸው በዛ አንጻር ያንን ማየት እንዲችሉ ወደ እነዚህ አካላት መቅረብ እንደዚሁም ደግሞ ያንን የተረዱ የሃይማኖት አባቶችም ሆነ ወንድሞች ማስተማር ይገባቸዋል በተለይ ወጣቶች በነጻ አስተሳሰብ ስም በጣም ብዙ ተጽዕኖ እየደረሰባቸው ስለሆነ ሰኝነት እና ከዚህም ከአጢአት አንጻር እንዲሁም ደግሞ ለክርስቲያናዊ ተጋርዶ ለጾም ለጸሎት ለስግደት ሚስጢር ከመካፈል በምክራ አበው መኖር ከነዚህ አንጻር ሉላዊነት አለማዊነትና ሊብራሊዝም ወጣቱን እንዳይንቀሳቀስ አድርገው ሸብበው ይዘውታል ና ከዚህ አንፃርስ እንዴት ነው ማድረግ ያለበት ከሞት ባሻገር ያለው ህይወት እና ሰው የመሆን አስተምሮ የተበላሸበት ሰው ህይወቱን እዚሁና አሁን በሚል ስለሚመራ ነገም ማሰብ አይችልም ነገን የማያስብ መንግ አያስብ ያስብ መንግስ የሚያስብ ደግሞ ዛሬ ለነገ መሰዋት ይችላል ይሄ የህይወት ፍልስፍና አንዴ ከተዘባረቀብን ከተምታታብን እና ስጋዊ ፍትወትን ለድነት ከማስተዳደር ይልቅ ፍትወትን ተከትሎ ለማርካት ብቻ እንድንኖር ከተደረግን ቅድም ያልኩት ነው የሚሆነው አሁን እዚሁ የሚያረካ አቋራጭ ነገር ወይ መደንዘዝ ነው ወይ መጮህ ነው ወይ በባዶ ነገር መሳቅ ነው ዋዛ ፈዛዛ ነው እነዚህ ርካሽ ናቸው ሰማትነት አይጠይቁም ግን ነፍስን ይሰዋታል ስጋን እያታለሉ ነፍስን ይሰዋታል እና ልጆች ወደ ሶሰኝነት ወደ ጌም ፍቅር ወደማይገባ በሶስት ደረጃ ወደሚይዙት ወሬና ጨዋታ ስለሚያዘነብሉ ንስሐ ገብተው አዲስ ህይወት ጀምረው ወደ ሚስጥር ለማቅረብ ጊዜ የላቸው ፍላጎቱም ሊኖራቸው አይችልም ያን ሰው ነገን የሚያስብ ነው ከሞት ባሻገር ያለውን አለም የሚያስብ ነው ከሞት ባሻገር ያለው አለም ደግሞ ፍሬ የሚገኘው ዛሬ እዚሁና አሁን የምንጀምረው ነገር ነው እንጂ በቀጠሮ የምንሰራው አይደለም ልጆቹ ግን አሁን በምን ተይዘዋል ደስታ በሚሉት ራስን የማደንዘዣ ውጥንቅጥ ነገር ስለተያዙ ወደዚህ ማቅረብ አይችሉም ትልቁ መሳሪያ ከዚህ ነጻ እንዲወጡ ሃይማኖታዊ ትምህርትን ሁለት ነገር ነው የሚታየኝ ማስበው መልካም ይመስለኝ ሃይማኖታዊ ትምህርትን በቀድሞ ጊዜ ሃይማኖታዊ ትምህርት የሚሰጠው በሃይማኖተኛ ማህበረሰቡ ውስጥ ለሚኖር ወጣ አሁን ግን ሃይማኖታዊ ትምህርት የሚሰጠው አለም አቀፍ ሚዲያ በሚወርድበት ሴኪላር ማህበረሰብ ውስጥ ነው ስለዚህ ብልጫ ያለው በድምጽ ጩኸትም በጫጫታም ተጨባጭ በሚመስሉ ብልጭልጭ ምሳሌዎችም ሴኩላሩ ነው ያኛው ገና በተስፋ በምን ብቻ የሚጨበስ ስለሆነ ልጅ ደግሞ ወጣት ደግሞ የሚያየውን ነገር ነው የሚያደርገው እሱን ደግሞ ከጻንነቱ ጀምሮ አስለምደኗል በአሻንጉሊቱም በጌሙም በካርቱን እይታውም ብልጭልጭ ነገር እንዲያስብ አስተምረኗል። ፊደል ስናስተምር በቀድሞ ጊዜ ሀ ብለን ሀን ከተማር በኋላ ልዩ ቅርጹን እና ድምፁን አያይዞ ካየ በኋላ የኔታ የሚሉት ሀ እግዚአብሔር ይሉታል እሱ ማለት ምንድን ነው ልጁ የሚያየውን እስከነ ድምፁ አዋህዶ አይቶታል የማያየውን በሚያየው አንጻር ነግረውታል የኔታ አያቅም ግን ምን ማለት እንደሆነ አያቅም የኔታ የሚያቆት ነገር እንዳለ ልዩ ያስባል ስለዚህ ከእውቀት መታበይ በዛች ሀን በማወቅ አይታበይም ከሀ ጀርባ ወደፊት የሚደርስበት ነገር እንዳለ ያስባል አሁን ግን ኤ ብለን ነገረ ነው አፕል ወይንም ዲ ብለን ዶግ እንለዋለን ፊደሉንም ቁሱንም የሚወክለውንም ነገር ያቃል ሚናፍቀ ነገር የለውም ህይወቱን የሚተረጉም እንዲሁ ነው አሁን እዚሁ ጨርሶ መሄድ ነው የሚፈልገው ልጅ ወጣት ይሄ ነው የኢትዮጵያን ክርስቲያን ወጣት ባይክድ እንኳ ባይክድ እንኳ ለነገና ለዘለቄታዊ እንዳይኖር በስሜት በጩኸት በጫጫታ በዝሙት በሱስ እንዴ ዩኒቨርሲቲ ተማሪዎች እስኮ ስድሳ ፐርሰንት አካባቢ እኮ ሱሰኛ ነው ነገ ሀገር ይረከባል ተብሎ ያለ ሰው ማለት በተለይ በዚህ በግብረ ስጋ ግንኙነት ከጋብቻ ውጪ ባለ ዝሙት የጠመዱ ልጆች 65 በመቶዎቹ የአልኮል ከ ፐርሰንት በላይ ጫት ከነዛ ውስጥ ደግሞ ወደ ፐርሰንቱ ሰዶማውያን አካባቢ ናቸው ይሄ ግን እነዚህ ሰዎች ሁሉ አንገታቸው ላይ መስቀል ያላቸው ክርስቲያንን ብሎው ራሳቸውንም የሚጠሩ ልጆች ናቸው ክርስትናቸውን ፍትታቸውን በክርስትናቸው ገርተውት ለቅድስና መንገድ እንደማድረግ ፍትወታቸውን ከክርስትና በላይ አድርገው ለፍትወታቸው የኖሩ ልጆች ነው የፈጠር ነው እና መደረግ ያለበት አንድ ሁለት ሶስት ነገር ይታየኛል አንደኛ በሴኩላሩ ዘመን ስለሆነ የቤተክርስቲያንን ትምህርት ስናስተምር ተቃራኒው ምን እንደሚያስተምር እዛው ጎን ለጎን ማስተማር አለብን ተቃራኒው የዚህ ዓለማዊ ትምህርት በተለይ ፍልስፍናው የሰነ ልቦና ማህበራዊና የአንትሮፖሎጂ ትምህርቱ ከክርስና አንጻር ምን ጠባይ ምን ፍልስፍና እንደሚከተል መናገር መቻል አለብን። ምክንያቱም ልጁ የሃይማኖትን ትምህርት ተምሮ በህይወት ኖሮ ራሱ ደርሶበት ዓለማዊን ትምህርት እስኪያሸንፍ ድረስ ይወድቃል ሳይደርስበት ይወድቃል ሳይገነዘብ ይጥሉታል እነዚህ ዘመናዊ ትምህርቶች ስለዚህ ገና በልጅነቱ እያጋለጥን ማስተማር አለብን ማለት ከዚህ ጥቅሙ ይሄ ነው ይኛው ግን ፍልስፍና እንደዚህ ነው አንተ ክርስቲያን እንደዚህ ማሰብ እንደዚህ መፈተን እንደዚህ መተንተን አለብን እያል ጎን ለጎን መንገድ እነዚህን ሁለት የትምህርት አሰጣቶች ድሮ ምንድን ነው ማህበረሰቡ ራሱ ይዘምራል ማህበረሰቡ በክርስትና ላይ የተመሰረተ ነው ልጁን ወንጌል አስተምረው መልቀቅ ነው ወንጌልን የሚጻረሩ ነገሮች ስለሌሉ ስለ ተጻራሪ ማስተማር አይጠበቅም ማህበረሰቡ ራሱ ይጠብቃል አሁን ግን የምንዋኘው በሴኩላር ሀይቅ ውስጥ ነው በዛ ሀይቅ ውስጥ ያለ ሰው እንዳይታፈን ምን ማድረግ እንዳለበት ውሃው ለመዋኘትና ወደፊት ለመሄድ ይጠቅማል ዝም ብለው ከሰመጡበት ግን ያፍናል እላዩን እየዋኘንበት እንዴት ግን ኦክሲጂን ወይንም አየር የሆነውን ክርስትና እየተነፈስን ወደፊት መሄድ እንደምንችል ሁለቱም ማስተማር ሶስተኛው የምንጨምርላቸው ወላጆቻቸውንና መምህራንን ሳን በፍጥነት ማስተማር ነው የሚፈልገው። የቤት ውስጥ አስተዳደር የቤት ውስጥ ንግግር የቤት ውስጥ የሚዲያ አጠቃቀም ማስተማር አለበት መምህራን ደግሞ ወላጆች ለዛ አቅም እንዲበቁ እንዴት እንደሚመሩ መነገር አለበት እነዚህን አሁን ስለማናረግ መምህራንን በቀድሞ ጊዜ ሰው መበደሉን ራሱ አስቦ አውርዶ አውጥቶ መጥቶ ለመምረን ሳ ይነግር ነበር አሁን አይነግርም ለምን ለምሳሌ አሁን ሰዶም የሆነ ሰው ኦ ሰዶማዊነት በጣም አጸያፊ ርኩሰት ነው የገሞራን ሰዎች ያስጠፋ ነው ብሎ በመጽሐፍ አንብቦ በዛ ያደቀ ሰው ከአንጋ አይድማ ምን ብለውታል ሴኩላሮቹ ሴክል ኦሪንቴሽን ወይንም ዝንባሌ ነው ተፈጥሮህ ነው ይሉታል ተፈጥሮን ሰው ንስ አይገባበትም የፈጠረኝ ነው እንዲ ያረጋኝ እንዴ በሐሰት ትምህርት ርኩሰትን ምን አድርገዋል አስተምረው አሳምነውታል ይሄን ያመነውን ደግሞ እንዲተገብር ማህበረሰቡ እንዳይቆነጥተው እንዳይቆጣው ማቀብ እንዳያደርግበት ደግሞ ህግ ሰርተውለታል መብቱ ነው ብለው ህግና የሐሰት ሳይንስ ተባብረው ርኩሰትን የማስፋፋት ማህበር አቋቁሟል ምክንያቱም ያ ህግ ራሱ የተመሰረተው በሴኩላር ስለሆነ ይሄን ሀሰት የሚደግፍ አንቀጽ እንጽፍለታለን ስለዚህ ይህ ሰውዬ ንስሐ አይገባም አሁን መምህረ ንሳውን ምን ማወቅ አለበት ማለት ነው ፍልስፍናውንና ህጉን ስህተት ማወቅ አለበት ለዛ ለወደቀ ሰው እሱ ሳይናዘዝ ከመናዘዙ በፊት ራሱ ማስተማር አለበት ያን አእምሮ ውስጥ የተተከለውን ተፈጥሮዊ ነው የሚለውን ተፈጥሮዊ አይደለም ብሎ እንዲነሳ እና ወደ ንሳ እንዲቀርብ ያን የሚሞግት ትምህርት ማቅረብ የሚችል መምህረ ንሳ ያስፈልጋል እንጂ ሰው ከመጣ ብቻ ነው ንሳ የምጠይቀው ካልክ ሰው ለሀጢአት ደግሞ ፍልስፍና እና ትምህርት ስለተሰጠው ሀጢአት ነው ብሎ ስለማይቀበል በርኩሰት ውስጥ እየኖረ ያስቀድሳል። እነዚህን ሶስት ነገሮች ከሰራን ወላጅ ላይ ከሰራን መምረንሳ ላይ ከሰራን ለወጣቶች የጠላትን እና የእውነትን አካሄድ ጎን ለጎን ካሳየን ዘመኑን እየዋጀ እንዴት እንደሚኖር ከነገር ነው ከተነጋገርን ከተጠባበቅን ከፍ ሲል ወደ መንግስት ደግሞ ስንሄድ የኢትዮጵያን ትምህርት የትምህርት ይዘት እንዲስተካከል ካረግን ምክንያቱም ኢትዮጵያዊነትን ባህላዊና ሃይማኖታዊ ማንነትን ፈጽሞ አስወግዶ ፒር ፍጹም ንጹን ሴኩላር የሆነ ትምህርት ብቻ በኛው ሀገር በእኛው ትምህርት ቤት በእኛው ገንዘብ በእኛው መምህራን የሚሰጥበትን አግባብ ሞግቶ ማስተካከልና ማድረግ ያስፈልግ በዚህ መሰረት ወጣቱ ማንነቱ ሳይጥል በዘመናዊነትም እየተራመደ ክርስቲያን ዘመናዊ መሆን ይችላል ሴኩላር ዘመናዊ ከሆነ ግን ዝንጀሮ ነው ምንም የታወቀ ነውላጌ ጋር ስትልን ወንድሞቻችን ውድ የዝግጅታችን ተከታታዮች በሴኩላሪዝም ወይም አለማዊነት ዙሪያ ያዘጋጀ ነውን መርሀግብር ለዛሬ በዚሁ ፈጽመናል ቀጣዩን ክፍል በሚቀጥለው ሳምንት ይዘን እንቀርባለን ሰላም እግዚአብሔር ከሁላችን ጋር ይሁን አምላኬ ስራሴ መታመኛ